በዘማነ ኪሩብ በሚቀመጠው በእሳት ድንጋዮች ከተላተው ዘምሩ ለእግዚአብሔር ለጌታ ዘምሩ። የተከበረው በሰማይ በምድር የተከበረ ነው በሰማይ በምድር በዘማነ ኪሩብ በሚቀመጠው በእሳት ድንጋዮች ከተላተው ዘምሩ ዘምሩ ለእግዚአብሔር ለጌታ ዘምሩ። የተከበረ ነው በሰማይ በምድር የተከበረ ነው በሰማይ በምድር። ኢሳይያስ እጅግ አፈረ የተፈጠረው የተከበረ የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ። በዘማነ ኪሩብ በሚቀመጠው በእሳት ድንጋዮች ክብሩን ናቸው። ዘምሩ ለእግዚአብሔር ዘምሩ ለእግዚአብሔር ለጌታ ዘምሩ። የተከበረ ነው በሰማይ በሰማይ በምድር ዙፋኑ ታየኝ ትምክህቴ ሆይ ስትመሰገን በሰማይ ላይ ሲያመሰግን ያልተደሰተ አይተዋለሁ አልውጣ ካንተ። በዘማነ ኪሩብ ለሚቀመጠው በእሳት ድንጋዮች ከተላተው ዘምሩ ለእግዚአብሔር ለጌታ ዘምሩ። የተከበረ ነው የተከበረ ነው በሰማይ ያልተቀደሰ ያልተቀደሰ ነፍስ ያነደደው እንዴት ይችላል ሊያመሰግነው? በል ፍቅር ነህና በሉ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘማነ ኪሩብ ለሚቀመጠው በእሳት ድንጋዮች ከተላተለው ዘምሩ ለእግዚአብሔር ለጌታ ዘምሩ። የተከበረ ነው በሰማይ በምድሩ ዘምሩ። የተከበረ ነው በሰማይ በምድሩ ቅኔም ሞላበት ያንን ሰገነት ልቀላቅለው ተመኘው እውነት ልዘምርልህ ባይገባኝ ዝም የሚል ልሳን አልሰጠኝ። በዘማነ ኪሩብ የሚቀመጠው በእሳት ድንጋዮች ከተላተው ለጌታ ዘምሩ። የተከበረ ነው በሰማይ በምድሩ የተከበረ ነው በሰማይ በምድር። ጨለማውቱ በጠላት አገር ለዘመናችን ስርግት ዲያብሎስ ማርኮ ሲያሰቃየኝ ያለሞት መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነትን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ድምፃቸው አይሰማም። የምጽናናበት ስምሽ ነውና ወንድሞች ያንቺ ምስጋና ድንኳኑ ሞልቶ ሰው ታድሞ አስተናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ፈጽምልኝ አልኩኝ ከማመን
ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክስ ተስፋ አልቆርጥም። ስምሽን ጠርቼ መቼ ስሟን ጠርታችሁ አላፈራችሁ አመስግኗል የመጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና አባቴ ባያስታውሱ ይቻለ ምቃ ገብታ ብትተወኝ አንቺ ካለሽ ምን እሆናለሁ አውሎ ነፋሱን ባይሆን አልፋለሁ ጠላቴ ደርሶ ያንገላታኝ መከራ አብዝቶ ያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ አፍራለሁ መቼ ወድቃለሁ ስምሽ ነውና ላቅርብ ላንቺ ምስጋና ክፉዎች ደርሰው ቢዝቱብኝም አንቺን መውደዴ አይዛመሃል ስምሽን ስጠራ መከታ ሁኚ እናቴ ጠላቴ ደርሶ ብሉ ያንገላችኝ መከራ አብዝቶ አላቋርጥም ያንቺን ምስጋና ውለታሽ ግሸን አለብንና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና ሰራዊተ መላእክቲሁ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀው ለመድኃኔ ዓለም ይቀው ለመድኃኔ ዓለም ይቀው የመድኃኔ ዓለም አገልጋዮቹ የመድኃኔ ዓለም አገልጋዮቹ ይቆማሉ በፊቱ ይቆማሉ በፊቱ አገልጋዮቹ ይቆማሉ በፊቱ ይቆማሉ በፊቱ መላእክቱ ይቆማሉ በፊቱ ይቆማሉ በፊቱ መላእክቱ ይቆማሉ በፊቱ ይቆማሉ በፊቱ ሰራዊት መላእክቱ ሰራዊት መላእክቱ ኧረ ስሙኝ አትሰሙ ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ይቀውሙ አብሰራ ገብርኤል ለማርያም ወይቤላ ትወልድ ወልድ አብሰራ ገብርኤል ለማርያም ወይቤላ ትወልድ ወልድ ሚካኤል መልአክ በክነፍ ዞራ መጥቶ ላዕተ ደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ ሚካኤል መልአክ በክነፍ ዞራ መጥቶ ላዕተ ደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ ገብርኤል ማርያምን አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት ያጨበጨባችሁ ወንድ ልጅ ሚካኤል መልአክ በክንፉ ከለላት። ሚካኤል መልአክ የሰማይ መጋረጃው ሸፈናት ንጽሕት ናትና በድንግል ማርያም ንጽሕት ናትና ድምፃችሁ ንጽሕት ናትና አትሰሙ
ንጽሕት ናትና ኃጢአት የለባትምና ወንድ ልጅ ወልዳልናለችና ሚካኤል መልአክ በክንፉ ከለለ የሰማይ መጋረጃዎች ሸፈናት ንጽሕት ናትና ንጽሕት ናትና ድምፃችሁ ንጽሕት ናትና ንጽሕት ናትና ጥፋት የለባትምና ወንድ ልጅ ወልዳልናለች ሥላሴ ትትረመም ወትትነገር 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 ሥላሴ ትትረመም ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ ሥላሴ ትትረመም ወትትነገር ይገባሉ እህቶችንን እያላችሁ ትትረመም ወትትነገር ሥላሴ ትትረመም ልበል ሃሌሉያ ኪሩቤልን ልምሰል በእግረ ምስጋና ያሬድን ልከተል ላቅርብ ምስጋናውን ዘምስለ ሱራፌል ውዳሴ ምስጋና ነውና ለልም ሥላሴ ትትረመም ወትትነገር ሥላሴ ትትረመም ወትትነገር ሥላሴ ትትረመም ወትትነገር ሥላሴ ትትረመም ከኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግሥቱ ጸንቶ ይኖራል ዘላለም በመንግሥቱ ጸንቶ ሥላሴ ትትረመም አላላችሁ ጣችሁ ሥላሴ ትትረመም ትትረመም ወትትነገር ሥላሴ ትትረመም በስም ሦስት ሲሆን እንዲሁም በአካል በግብርም ሦስት ነው ያለ መቀላቀል ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግሥት አንድ አምላክ ነው እንጂ አይባልም ሦስት ሥላሴ ትትረመም ወትትነገር ሥላሴ ስሩላችሁ ሥላሴ ትትረመም ወትትነገር ሥላሴ ትትረመም ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር ይኸው በዮርዳኖስ ወንድ ተገለጠ መንፈስ ቅዱስ ታየ አብን ቃሉን ሰማ ሥላሴ ትትረመም ወትትነገር እጆቻችሁ እያጨበጨባችሁ አመስግኑ ትትረመም ወትትነገር ሥላሴ ትትረመም ሥላሴ ትትረመም